የአዲስ አበባ ከተማ አስተዳደር የስማርት ሲቲ እና ሌሎች ቴክኖሎጂዎች ላይ ጥናትና ምርምር ሲያደርግ መቆየቱን ገልጿል። በተጠናው ጥናትና ምርምር ዙሪያ ታህሳስ 2 ቀን 2015 ዓ.ም የአውደ ጥናት ወርክሾፕ ቀርቧል። የስማርት ሲቲ ጽንሰ ሐሳብ የነዋሪዎችን ህይወት ማሻሻል የቻለ ከተማ ማለት እንደሆነ በወርክሾፑ ተመላክቷል። ይህም ህብረተሰቡ በሚያገኛቸው አገልግሎቶችና እርካታ የሚለካ ነው ተብሏል። በወርክሾፑ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደገለጹት አሁን ላይ ከተሞች ከፍተኛ የሆነ የህዝብ ቁጥርን እያስተናገዱ ነው። ይህ ከፍተኛ ቁጥር ያለው የህዝብ ቁጥር ፍላጎት ማርካትም በከተማዋ የሚሰጡ አገልግሎቶችን ዘመናዊ ማድረግ ለነገ የማይባል ነው ብለዋል። ይህንንም በጥናትና ምርምር በማገዝና ስራውን ተቋማዊ ማድረግ እንደሚያስፈልግ ተናግረዋል። ቀየር በማድረግ በኩልም ውጤታማ ስራዎችን ማከናወን ችለናል። በአገልግሎት አሰጣጥ በኩል ግን ዘመናትን የተሻገሩ ውስብስብ ችግሮች ያሉበት በመሆኑ ገና ብዙ መስራት ይጠበቅብናል። ለዚህ ነው የስማርት ሲቲ መፍትሄን ይዘን የቀረብ ነው። በእርግጥ የስማርት ለማቃለል ያስችለን ዘንድ አገልግሎት አሰጣጥን ቅድሚያ ሰጥተን የምንሰራበት ይሆናል። እዚህ ላይ ልብ ልንለው የሚገባው ዋናው ጉዳይ ዘመናዊ ከተማን ለመገንባት የአስተዳደሩ አሊያም የተወሰነ የመንግስት መስሪያ ቤቶች ኃላፊነት ብቻ። ከንቲባዋ አክለውም ቴክኖሎጂዎችን ለመጠቀም ከተሞችን መሰረት ያደረገ የዘመኑን ውጤት መምረጥና መሰረተ ልማቶችን መዘርጋት ቀዳሚው ተግባር ነው ያሉ ሲሆን ከምንም በላይም የነዋሪዎቹን ደህንነት ለማስጠበቅ ያስችላል ባይ ናቸው። የስማርት ሲቲ ፕሮጀክትን ስናስብ ሁሉንም ነገር በአንድ ጊዜ ከታች ለመጀመር ሳይሆን ያሉንን መሰረተ ልማቶች መነሻ በማድረግ መሻሻል ያለባቸውን ማሻሻል እንዲሁም በአዲስ መልክ መገንባት ያለባቸውን መገንባት ውጤታማ ስራን መስራት ያስችለናል የሚል መነሻ እምነት ይዘን ነው። በተለይም በተለያየና በተበጣጠሰ መንገድ የሚሰጡ አገልግሎቶችን በማከለ መልኩ የሚሰጡበትን ሁኔታዎች ማበጀት፣ በሂደትም ላይ ያሉ የቴክኖሎጂ አገልግሎቶች ሳይቋረጡ አዳዲስ አሰራሮችን በመዘርጋት የማሸጋገር ስራዎችን መስራት ላይ ትኩረት በማድረግ ተጠናክረው እንዲቀጥሉ የማድረግ እሳቤን ከግንዛቤ ያስገባ ነው። የቴክኖሎጂ ዘርፍ ምርትና ምርታማነትን ለማሳደግ ታሳቢ አድርጎ እየሰራ መሆኑን ያነሱት ደግሞ የአዲስ አበባ ቴክኒክ ሙያና ቴክኖሎጂ ቢሮ ኃላፊ ሀይባ ሲራጅ ናቸው። በርካታ ተቋማት ጋር ያለውን የአሰራር ክፍተት ለመሙላትና በቴክኖሎጂ የታገዘ ለማድረግ ትኩረት ተደርጎ እየተሰራ ነው ብለዋል። የጥናቱ ትግበራም መጀመሩን አንስተዋል። ከተማ አስተዳደሩ የከተማውን ቴክኖሎጂና ፍላጎትና ችግሮቹን ለይቶ ለመፍታት ባለፈው አንድ አመት ተኩል በፊት በጥናት ለመመለስ በመወሰኑ በጥብቅ ዲሲፕሊን ክብርት ከንቲባችን በመሩት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና በአዲስ አበባ ዩኒቨርሲቲ አማካኝነት ጥናቱ እንዲሰራ አድርጓል። በአሁኑ ሰዓት ስማርት ሲቲ ከመጀመራችን በፊት የነዚህን የጥናቱ ግኝቶች ትግበራም ተጀምሯል። ለነዚህም ለአብነት ከተማ የሚመጥን የቴክኖሎጂ ተቋማትና አደረጋጀትና አሰራር በአዲስ መልክ ዘርግቷል። የክላውድ ዳታ ሴንተር ግንባታና የመንግስት ኔትወርክ ከተለያዩ የፌዴራል ባለድርሻ አካላት ጋር ወደ ስራ ለመግባት ቅድመ ዝግጅቶች ተጠናቋል። ጥናቱን ተግባራዊ ለማድረግ ከተለያዩ ተቋማት ጋር መስራት እንደሚያስፈልግ ተገልጿል። ለዚህም ይረዳ ዘንድ ቴክኖሎጂ መሰረት አድርገው የሚሰሩ ከተለያዩ ተቋማት የተገኙ ተወካዮች ስማርት ሲቲ መሰረት አድርገው ስለሚሰሯቸው ስራዎች ለታዳሚዎቹ አቅርበዋል። በከንቲባ አዳነች አቤቤ የሚመራ ጉብኝትም በወርክሾፕ ወቅት ተካሂዷል። ጠቅላይ ሚኒስትር አብይ አህመድ ከአንድ ወር ገደማ በፊት በህዝብ እንደራሴዎች ምክር ቤት በነበራቸው ውሎ በ500 ቢሊዮን ብር የሳተላይት ሲቲ እየገነቡ ስለመሆኑ መግለጻቸው ይታወሳል። ሁለቱ ስማርትና የሳተላይት ሲቲ በአንድ ማዕቀፍ ይገንቡ አሊያም በተናጠል በመድረኩ የተባለ ነገር የለም።